سلام تنست لن يتوفر ساتي لمستمر جيزن قربنا للتفاني وكتسامو مراجوش مكاكل بكر معرفة جينا አባይናቅ የባህሪ ኢትዮጵያ መኖርና ለመኖር ጉዳይ ናቸው ጠቅላይ ሚኒስትር አብይ አህመድ የተማሪዎች መውደቅ የትምህርት ስርዓቱንና የትምህርት ስርዓቱን የሚመረውን ተቋም ውድቀትና ክሽፈት ማሳያ ነው እናት ፓርቲ ፓርቲው ሁሉም ተማሪዎች ፈተናውን በድጋሚ እንዲፈተኑ ጠይቋል የሱዳን ጦር ሰራዊትና የፈጥኖ ደራሽ ኃይል ተወካዮች በድብቅ በአዲስ አበባ ተገናኝተዋል ተባለ በእስራኤል ሐማስ ጦርነት ጋዛ ውስጥ የሞቱ ፍልስጤማውያን ቁጥር 2670 ደረሰ ሲሆን የቆሰሉት 9600 ደርሰዋል። አባይና ቀይ ባህር የኢትዮጵያ ልማትና ጥፋት የሚወስኑ የኢትዮጵያ መኖርና ያለመኖር ጉዳይ ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ የኢትዮጵያ ሕዝብ ቁጥር በጣም እየጨመረ መሆኑን የማንሳት አሁንም ላይ ሀገሪቱ የግድ ባህር በር እንደሚያስፈልጋት ተናግረዋል። ጠቅላይ ሚኒስትር አብይ አህመድ አርብ ጥቅምት 2016 ምሽት በመንግስት መገናኛ ብዙሃን የተላለፈውን ከጠብታው አስከ ባህር ውሃ የሚል ርዕስ ለሕዝብ ተወካዮች ምክር ቤት አባላት ባደረጉት ገለጻ የኢትዮጵያ የባህር በር የግድ እንደሚያስፈልጋት አበክረው ተናግረዋል። ጠቅላይ ሚኒስትሩ በገለጻቸው የቀይ ባህርን ጉዳይ እኛ እንዴት ነው የምንመለከተው ምንድን ነው ሐሳባችንን ይህ ሐሳባችንን ትክክል ነው ትክክል አይደለም ያዋጣ ላያዋጣ መሆን አለበት መሆኑን የለበትም በሚለው ጉዳይ ላይ እያንዳንዱ የኢትዮጵያ ከሰሚ ከስሜት ነጻ በሆነ መንገድ አስልቶ ለልጆቹ መልካም ነገር መተው አለበት ያሉ ሲሆን በህዳሴ ጉዳይ በተከዜ ጉዳይ እየተወያየን በቀይ ባህር ጉዳይ አንነጋገርም ካላችሁ አይሆንም ሲሉም ለምክር ቤቱ አባላት ገልጸዋል። አክለውም በጉዳዩ ላይ ካሁኑ መክረን አስበንበት አማራጭ ነገር የማናይ የማይነሳ ጉዳይ ከሆነ አደገኛ ነው ቢያንስ ድርጊቱ ቀርቶ እያወያየንበት አለበዚያም የኢትዮጵያን ህልውና አደጋ ውስጥ ያስገባል ሲሉ ተናግረዋል። በዓለም ላይ 120 ሚሊዮን ህዝብ ኖሯት የባህር በር የሌላት ሀገር ኢትዮጵያ ብቻ ናት ያሉት ጠቅላይ ሚኒስትሩ የኢትዮጵያ ህዝብ ቁጥር እየበዛ ነው አሁን ባለው አሰራር በተሸክምነው ልክ መሸክም አንችልም እየቆየ ሲሄድ ከቁጥጥር ውጭ የሆነ ጉዳይ ይመጣል ሲሉም አሳስበዋል። ከዚህም ቀደም ኢትዮጵያ የባህር በር እንደነበራት ታሪክ ይናገራል። ስለዚህ እነዚህን የባህር በሮች በንግግርና ወይጌት ኢትዮጵያ ተጠቃሚ እንድትሆን ማድረግ አለብን ያሉም ሲሆን እኛ ስጡን ብቻ አላልንም ከእኛም ውሰዱ ግን የባህር በር ያስፈልገናል ያልን ሲሉ ተናግረዋል። የኢትዮጵያ የመደብና የባህር በር አማራጮችን ያነሱ ጠቅላይ ሚኒስትር አብይ ዘይላ የጅቡቲ መደብ አዶሊስ ምጽዋና ሰብን እንደ አማራጭ ማየት እንደሚቻል ገልጿል። እኛ የግድ ያሰብ ካልሆነ ወይንም የግድ የምጽዋ ካልሆነ የሚል አቋም የለንም እኛ የምንፈልገው መተንፈሻ በር ብቻ ነው ብለዋል። አክለውም መተንፈሻ በር በየትኛውም ከመጣ በግዥም ይሁን በሊዝም ይሁን በሆነ መንገድ በስምምነት ከመጣ የምንፈልገው እሱ ነው ሲሉ ገልጸዋል። ዋናው ችግር የሚመጣው እንዴት ነው የምንቀርበው የሚል ጉዳይ ነው ያሉ ሲሆን 120 ሚሊዮን ስለሆን ጉልበት ስላለኝ መከላከያ ስላለኝ አየር ስላለኝ ሰው ደብድቤ ጉዳዩ ነው የምቀርብበት ያላችሁ እንደሆነ እንደዛ ማድረግ የለብንም በፍጹም በጉልበትና በጦርነት የባህር በር ይኖረን ብለን ጦር አንመዝም ሲሉም ተደምጠዋል። ለዚህም ከህዳሴ ግድቡ ከአየር መንገድ ከኢትዮጵያ ቴሌኮም ድርሻ በመስጠት የባህር በር ድርሻ መውሰድን የመሳሰሉ አማራጮች መጠቀም እንደሚቻል ለምክር ቤቱ አባላት አስረድተዋል። ጠቅላይ ሚኒስትሩ ቀይ ባህርን አስመልክተው በሰጡት ማብራሪያ በታሪክ በጂኦግራፊ በዘር በብሔርና በኢትዮጵያ ምክንያታዊ የቀይ ባህር ጉዳይ ይመለከተናል ያሉ ሲሆን ቀይ ባህር ለኢትዮጵያ የህልውና ጉዳይ እንጂ ቅብጠት አይደለም፣ አባይና ቀይ ባህር የኢትዮጵያ ልማትና ጥፋት የሚወስኑ የኢትዮጵያ መኖርና ያለመኖር ጉዳይ ናቸው ሲሉ ተናግረዋል። አክለውም ከኢትዮጵያ ወደ ጎረቤት ሀገር የሚሄዱ የውሃ ሀብቶችን በማንሳት ማን ነው ከኢትዮጵያ ውሃ የማይወስደው ሁሉም ይወስዳል ካሉ በኋላ በአንጻሩ አንድም ሀገር ለኢትዮጵያ አንድ ሊትር ውሃ የሚሰጥ ሀገር የለም ሁሉም ተቀባይ ነው ብለዋል። አክለውም ግን የእናንተን እንካፈል የእኛን እንዳይጠይቁ ማለት ትክክል አይደለም ብለዋል። አብረን መኖር ካሰብን ሰላም ካሰብን ከእኛም ከነሱ ሚዛኑን በጠበቀ መልኩ እየተነጋገርን መኖር አለብን እንጂ የእኛ ሲሆን ቢወሰድ ችግር የሌለው ከዚያም ሲሆን የማይጠየቅ ከሆነ ፍትሐዊ አይሆንም የጊዜ ጉዳይ ነው እንጂ ያጣላል ሲሉም በማብራሪያቸው ተናግሯል። በአፍሪካ የሚገኙ 17 ሀገራት የባህር በር የሌላቸው መሆኑን ያነሱት ጠቅላይ ሚኒስትር አብይ 17ቱ ሀገራት ሁሉም ተደምረው 1/3 የሚሆነውን የህዝብ ብዛት ኢትዮጵያ ውስጥ እንደሚገኝ ገልጸዋል። መደብ ቢኖረን በሁለት አመት ለመደብ በምናወጣው ወጪ ብቻ እንደ ህዳሴ ግድብ አይነት ትላልቅ ፕሮጀክቶችን መስራት እንችላለን ሲሉም በማብራሪያቸው ገልጸዋል። በተያያዘም ዜና ኤርትራ የባህር በር ጉዳይ ላይ ለድርድር እንደማትቀመጥ አስታወቀች። ሰኞ ጥቅምት 5 ቀን 2016 በጠቅላይ ሚኒስትር አብይ አህመድ በተነሳው የባህር በር ጉዳይ ለኤርትራ ለድርድር እንደማትቀመጥ የኤርትራ መንግስት መረጃ ሚኒስትር አስታውቋል። የኤርትራ መንግስት የመረጃ ሚኒስትር ዛሬ ባወጣው አጭር መግለጫ
بكر بجزي سلوهانا سلا بحر بروتش انديوم تمسا سيرس قدوش يتنقرونا يتبالو قدر يتبالو قدر اللوم ميالسيون بزي يلتنقرو تازابي اللم بلوال بزيم يلتقرم تازابي اللم بلوال يرسرا منقستم دهو لجزيو بندزيان تو قدوش لي لويت اندام ما يتادم يستاوك ومنستيرو يهنقر ملكتنا لي ملوه اللوم ماقالات قدوم اندينا كود بمقلج وماسا ساقون كمينستيرو شاقينينو مرجان ملكتان تقلائي مستر عبي يحمد عربة تقم تولد تولد شاسرا سبتس مشيط بمانجس مقنان يابزوان بتلال اللفو كتابتو عسك بحروها يمي لرئيس لهزب توكيوش مكربيت عبالات بالرغو قلت زاي كأي بحرن اسمل كتو مابرار مست اتاتشو يتاوسال بمقلجون بتاريك بجيوغرافي بزر ببهرنا بيكونومي كنيات بك أي بحر قدى يملكتنا الليالوسيون كأي بحر ليتوبيا يهلهونا قدى انجي كبتات على اللما بينا كأي بحر ليتوبيا لما تناطفات يمي السنية يتوبيا من رياء يلمنور قدى ناتشون بلوال يولد شاس رامس تسرولتن يكفي الملكة قافتنا نسم المتصر سبات تشتن المتصر لاصول التامارش مودك عاتشو يتمرت ميستر ያሰራው ሊደፊ ፈተናውጣት የገምገማ እንዲሁም መለኪያ መንገዶች ተአማኒነት ጥያቄዎች በማስገባቱ ከማስገባቱ ባሻገር ሁኔታው የተፈታኝ ተማሪዎችን መውደቅ ሳይሆን የትምርት ስርዓቱን የሚመረውን ተቋም ውድቀትና ክሽፈቱን ማሳያ ነው ሲል እናት ፓርቲ ገልጿል። ፓርቲው 2015-12ኛ ክፍል መልቀቂያ ፈተናውጤትን አስመልክቶ በወጣው መግለጫ በትምርት ሚኒስትሩ ፕሬዝዳንት ብርሃኑ ነጋ መግለጫ የተሰጠበትን የፈተናውን ውጤት ጥሩ ግሮ በመስራት ልጅን ለመቁም ነገር አበቃለሁ ብሎ ለዘመናት ያስተማሩን ያገራችን ህብ ክፉኛ ሳዝናል ብሏል። በተጨማሪም ውጤቱ በተማሪዎች ላይ ከፍተኛ የሆነ ተስፋ መቁረጥና የማይሽር ስነ ልቦናዊ ተጽዕኖ ማሳደሩንም ገልጿል። ፓርቲው አክሎም አገራችን በጦርነትና ለመረጋጋት ውስጥ መሆኗን እየታወቀ 97% ያህል ተማሪዎች ወድቀዋል ማለት የትምህርት ሚኒስቴር መስሪያ ቤቱ ከመንግስት ጋር እየተዋዋለው ድብቅ አጀንዳ እንዳለ ያመለክታል ሲል ገልጿል። ተማሪዎች ያገራችን ተስፋዎች ናቸው ያለው ፓርቲው እነዚህን የነጋገር ተረካቢ ኃይሎች በኢትዮጵያ ተስፋ እንዳያደርጉ ከጅምሩ ማማከን ተገበ ያለ መሆኑን አመላክቷል። እንዲሁም ባለፉት 5 አመታት ለውጥ እናመጣለን በሚል ሰበብ እንዲሁም በቂ ምክክር ምርምርና ግምገማ ያልተደረገበት አዲስ የትምህርት ፍኖተ ካርታ በፖለቲካዊ ውሳኔ በትውልድ ላይ ለመጫን ከተደረገው ርብርብ ትልቅ ኪሳራ አሳድሯል ብሏል። ለትምህርት ሴክተሩ የተሰጠ የሚገኘው ትኩረታና ሳሙኑ ለተማሪዎች የመጻሕፍት አቅርቦት አለመኖር ትክክለኛ የትምህርት ሰነዶችን የማጣራት ዘመቻው ደካማና የሚመስል መሆኑ የተንሸዋረረ ጥያቄ አወጣጥ የምዘና ስርዓቱ ዝርክርክነት የጥያቄዎች መስፋፋ አለመደረጉ ዝቅተኛ የበጀት ድልድል ወዘተ አሁንም በዋልፈሰስ መቀጠላችን ቀጣዩ ትውልድ በትምህርት መስክ ተስፋ እንዳያደርግ ምክንያት ይሆናል ብሎ እንደሚያምንም ፓርቲው ገልጿል። በተጨማሪም ባለፉት 32 አመታት መምህራን ክብር እንዲያጡ በመያቸው ከመኩራት ይልቅ እንዲሸማቀቁ መሰረታዊ ፍላጎታቸው መልሶ በችግር ፈቺ የመርምር ስራዎች ላይ እንዳይተኩር የተፈጸመባቸው በደል ሁሉ ተጠናክሮ መቀጠሉ ፓርቲው እንደሚያሳስበው አመላክቷል። ስለሆነም የትምህርት ሚኒስቴር ያሰራር ስርዓቱን ከወሬ በዘለለ በተግባር ከፖለቲካ ጥገኝነት እንዲያላቅቅ የተጠየቀው ፓርቲ የትምህርት ጥራትን ለማስጠበቅ ከስር መሰረቱ ስትራቴጂካዊ መስራት ሲገባው በስሜት ካናቱ ለማስተካከል በሄደበት ርቀት የተሳሳተ መሆኑን ሊታረም ይገባል ብሏል። እንዲሁም የተማሪዎች ሁለንተናዊ አቅም እንዲያድግ መንግስት በዋናነት ደሞዝን ጨምሮ የመምህራንን አኗኗር ህይወት እንዲቀይር አፋጣኝ ውሳኔ በመስጠት ለተግባራዊነቱ እንዲሰራም አሳስቧል። በተጨማሪም በ2015-16ኛ ክፍል መልቀቂያ ፈተና የወደቁ ተማሪዎች ቁጥር እጅግ በጣም ከፍተኛ 817832 በመሆኑ እንዲሁም የምዘና ሂደቱን በግልጽ ጥያቄ ውስጥ የሚከት በመሆኑ የተስተዋሉ ችግሮችን በአግባቡ ተቀርፈው ሁሉም ተማሪዎች በድጋሚ እንዲፈተኑ ፓርቲው ጠይቋል። የሱዳን የስለላ ድርጅት ዳይሬክተር ባለፈው ሳምንት በኢትዮጵያ ጉብኝት ያደረጉ ሲሆን ጊዜው የፈጥኖ ደራሹ ኃይል አማካሪ አዲስ አበባን ከጎበኙበት ጊዜ ጋር ተመሳሳይ መሆኑን ከምንጮች ተረድቻለሁ ሲል አሽራቅ አልአምሳ ዘግቧል። የሱዳን ጠቅላላ የደህንነት አገልግሎት ዳይሬክተር ጀነራል አህመድ ኢብራሂም አሊ ሙፍቲ እና የፈጥኖ ደራሹ ኃይል የህግ አማካሪ መሐመድ አልሙክታር በአዲስ አበባ በተገናኙበት ወቅት በሱዳን ስላለው ጦርነት መወያየታቸው ተገልጿል። እንደዘገበው ከሆነ ሁለቱ ባለስልጣናት በአካባቢው ስላለው ሁኔታ እንዲሁም እየተካሄደ ባለው ጦርነት የመላ ሀገሪቱን የጸጥታና ደህንነት አደጋ ላይ ሊጥሉ ስለሚችሉ ተጽዕኖዎች አጽንኦት ሰጥተው መነጋገራቸው ተጠቁሟል።
የሱዳን ጦር መሪዎችን ከፈጣን ድጋፍ ሰጪ ኃይሎች ጋር ለመነጋገር ፈቃደኛ መሆናቸውን የተገለጸ ሲሆን ከሚያዝያ አጋማሽ ጀምሮ ጦርነቱን ለማቆም ማሰባቸውን ተመላክቷል። በተመሳሳይ ዜና የሱዳን ጦር ሰራዊት የተመድ ሰብአዊ መብቶች ምክር ቤት በአገሪቱ ጦርነት የተፈጸመ ዓለም አቀፍ ወንጀሎችን የሚያጣራ መርማሪ አካል ለማቋቋም መወሰኑን ውድቅ ማድረጉ ሱዳን ትሪቡን ዘግቧል። ተቃዋሚው የነጻነትና ለውጥ ኃይሎችና ፈጥኖ ደራሽ ኃይል በበኩላቸው የአጣሪ ቡድን ማቋቋም ውሳኔውን የደገፉ ሲሆን የነጻነትና ለውጥ ንቅናቄ በጦርነቱ የተፈጸሙ ወንጀሎችን ለዓለም አቀፉ ወንጀል ፍርድ ቤት እንዲመሩ ጭምር መጠየቁ ተመላክቷል። ወታደራዊ መንግስት የውሳኔ ሀሳቡን ያቀረቡት ብሪታንያ አንዳንድ ምዕራባውያን ሀገራት ምክር ቤቱን የራሳቸው ዓላማ ማራመጃ አድርገውታል በማለት የከሰሰ ሲሆን የጦር ሰራዊቱ ዓለም አቀፍ የጥሰት ምርመራ ማነጣጠር ያለበት በፈጥኖ ደራሹ ኃይል ላይ ብቻ ነው ሲል ተቃውሞውን ገልጿል። Thank you.